ሰው ስለሆነችው እንጂ እንደዚህ ኮሜንት ጻፈችው ለራሱ አላወቅኩ። ገና ወደ ጠይቀ ብዬ ነው እሷ ለራሱ ገና ላወራት አወራታል። ኦኬ እሺ፣ እንደዛ ከሆነ በጣም አሪፍ ነው። እስቲ ምናልባት ኢንሻአላህ ልቤ የሚችል ከሆነ ለሷ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የዩቲዩብ ተከታታዮች እንደው ታደሚያን ሁላችሁም ባላችሁበት ያላ ሰላምታ በእናንተ ላይ። ዛሬ ቲጂ ደውላልኝ ነበር። ምን እግሪ ነገር አለ፣ ምን እንደሆነ አላወቅኩም። ምንም እስቲ መልሼ በኋላ ላይ ደውልልኝ አለችኝ። ምናልባት ምን እንደሆነ አላውቀውም እና ብዙ ጊዜ በነገራችን ላይ በስልክ ቀጥታ ትደውልልኛለች ከኢትዮጵያ። እኔ ደግሞ ያው ኢሞ ስላለ ኢሞ ላይ ደውልልኝ መልሼ ደውልልሽ ብያት ነበረ ቅድም። እስቲ አሁን ደውልላታለሁ። በነገራችን ላይ እስካሁን እኔ ታምሜ እዚህ ሆኜ ራሱ ስትጨናነቅልኝ ነበረ፣ ከጎኔ የሆናችሁ ሁላችሁም የተጨነቃችሁ አልሐምዱሊላህ ዛሬ እዚህ ደርሻለሁ። አመሰግናለሁ። ምናልባት ከዚህ እስከሚወጣ ከዚህ ሲወጣ ደግሞ የተለያየ ቪዲዮ ሰራላችኋለሁ፣ የሚያስቅ የሚያዝናና ቪዲዮ ሰራለሁ። ሰብስክራይብ አድርጉኝ፣ አዲስ ከሆናችሁ አበረታቱኝ። ዱዓችሁ ማይለየኝ ኢንሻአላህ። ሁላችሁም ለተቸገሩ ለሀገራችንም ደግሞ አላህ ሰላም ያርግልን። ሁላችሁም ወዳችኋለሁ። ቀጥታ እሷ ጋር ደውላለሁ፣ ተከታተሉ። ሄሎው ሄሎው ሄሎ፣ ሰላም ነው? ደህና ነኝ። ይቆራረጣል ኔትወርክ? አዎ። እሺ፣ አሁን አውሪ እስኪ። አሁን አሪፍ ነው። አውሪ እና እንዴት ነህ? ደህና ነህ? ስለሙላ አታነሳም? የሆነ መልካም ሀሳብ ይዤ መልካም ሀሳብ ይዤ መጥቼ ግን አንተ ስልክ አታነሳማ። አይ አሁን አነሳሁት እኮ እኔ ራሴ። እንዴት ነሽ? ተሻለኝ እኮ ትንሽ። ጸሎትሽ ጸሎታችሁ ደርሶኛል። አዎ፣ ግን ልቤን አልተወኝም። ምክንያቱም ያው ፍቅሩ መቼም አይቆምም ታውቃለሽ። ቢያንስ 4 ወር 5 ወር ይፈጃል። ከዛም በላይ ሊፈጅ ይችላል። ግን ያው አንተ ጠንካራ ልጅ ነህ፣ ጎበዝ ነህ። ፋሲካ ያንተ እንደማትሆን አውቀሃል። ስለዚህ ራስን ማሳመን አለብህ፣ ራስን ማሳመን መቻል አለብህ። ገባህ? እሺ፣ በጣም አመሰግናለሁ። እሷ ማደር ጋር ነች፣ አግብታለች። እንግዲህ ያገባሽ ሴት ናት፣ ምንም አትሰራለህ። እሷ የራሷን ህይወት ነው የምትኖረው። ገባህ? እሺ፣ በጣም አመሰግናለሁ። አሁን ፋሲካ እንደማትመለስ ፋሲካ እንደማትሆን ማሳመን መቻል አለብህ። አውቃለሁ፣ ኮሮና ጨምሮብህ ነበረ፣ ኮሮና ማሞ ነበረ። የእሷ ፍቅርም በዚህ ላይ እሷም እንደዚህ ዳር ይዛ በማየት እንግዲህ ቀለበቷን ያየነው ሁላችንም አይደል? በጣም ትልቅ ነው እንደፈጠረብህ፣ ትልቅ ህመም እንደነበረብህ እውነት እኔ እረዳለሁ። አሚ በጣም ይከብዳል። በነገራችን ላይ እውነት በጣም ነው የከበደኝ። እኔ ሁለት ሆነብኝ። አይዋ አቃለሁ። አሚ አንዳንዶቹ እኮ አውቄ ነው የታመምኮ እሷ ስታገባ ይሉኛሉ። አንዳንዶቹ ምን አልሽ? ወይ ይሰማል። እሺ ቀጥ ያስ ሁሉ ነገሮች ያልፋሉ። ጠንካራ ወንድ መሆን አለብህ እያልኩ ነው። ኦኬ፣ ወንዳ ወንድ ሁን ይሉኛሉ። ምን ማለት ነው እሱ ነገር እስቲ? ወንዳ ወንድ ሁን ሲባል ቆፍጠን ማለት አለብህ። በቃ ወንድ ልጅ ይቆርጣል። ለምሳሌ ፋሲካ አግብታለች አይደለ? ፋሲካ ያንተ እንደማትሆን ውስጥ ማሳመንና መቁረጥ አለብህ። ወንድ ብዙ ጊዜ ይቆርጣል፣ ቆራጥ መሆን አለብህ። ገባ? ለዛ ወንዳ ወንድ ሁን የሚሉት ማለት ነው። እዚህ አንተ የማትሆን ሴት መተው እንጂ በእሷ ሁልጊዜ እሷን እያሰብክ መጎዳት አለብህ? ኦኬ። እሺ፣ እና እሺ፣ አሁን አዲስ ነገር አለ ብለሽ ነበረ ቅድም። እኔ ገረመኝ። እኔ ማን ቪዲዮ እየቀረስኩ ነበረ እና
አዲስ ነገር አለ ብለሽኝ ነበረ። ምንድን ነው እስቲ? ጨንቆኛል። ለተመልካቾችም እየነገርኳት ነበረ። ለተመልካቾችም እኔ ራሴ ለተመልካቾች እያየሁት ነበረ። አሳዝኖኛል። የእሱ ያለበት ሁኔታ እንደዚህ ነው እና እኔ የሆነ የራሴ ሀሳብ አስቤያለሁ። እስቲ ልንገረው እና ከተቀበለ ብያቸዋለሁ። እና አልኩት ምንድን ነው ቢያንስ አንተ ሲጋን የሚያስታህ ወይም የምታስረስ ሴት መምጣት አለባት፣ መኖርባት ከጎደ ምን ማለት ነው። አይነት እስቲ ምን አይነት ልነግርህ እኮ ነው። እኔ ማለት እንደ ራሴ ያሰብኳት ጓደኛዬ አቅራቢያ ላይ ያለች የምላት ሴት ነች። ሆነች ለእኔ ጓደኛዬ ነች። ብዙ እሺ ጓደኞች አሉ። አብዛኛቸው ጓደኞች ክርስቲያኖች ናቸው። ሙስሊም ከተባለም እንደዚህ ጥቂት ጓደኞች አሉ። ከእነዚህ ጓደኞች ውስጥ ግን አንተ ትሆናለች። ፋሲካን ታስረሳለች ብዬ ያሰብኳት ሴት አለች። አንተ ምን ግን ምን ያንን ምን ለመቀበል ዝግጁ ነው ወይ ነው ማለት ነው። ኦኬ፣ እሺ ምን አይነት ናት? የራሴን ዝግጁ ስለሽ እሷን ፋሲካን በቃ በግድ መርሳት አለብኝ? በነገራችን ላይ ምናልባት ከዚህ እስከሚወጣ ወይ ኦኬ ልብህ ለሌላ ሴት ማዘጋጀት አለብህ። ፋሲካ መስራት አለብህ። ፋሲካ ያንተ አይደለችም። ፋሲካ የሌሎች አግብታለች። አለቀ በቃ። አላ እሷን ያው አላ ፍቅራቸውን ይጨምር ብያለሁ። እኔ መርቄ ያለው እኮ በቪዲዮ በተለያየ ቪዲዮ ላይ እኮ መርቄ ያለው አላ ፍቅራቸውን ይጨምር ብዬ። እሺ እና ምን ትላለሽ እስቲ? ማናት ደግሞ ምናልባት ልቤ መጠገን የሚችል ሴት ናት ወይስ ምን አይነት ናት? ልቤን መጠገን የምትችል ሴት ናት ወይስ ምን አይነት ሴት ናት? እኔ ለመስማት ጓጉቻለሁ። ኦኬ፣ አዎ ብዬ ነበር። አዎ ኢትዮ ሜክሲኮ። ኦኬ ኢትዮ ሜክሲኮ አውቃለሁ። እንደው ብዙ ጊዜ እኮ እኔ ላይ መታ እኮ እኔ ብዙ ጊዜ እኮ እኔ ያለውን እኔን አግባኝ ስትል ነበር ኮመንት ላይ ያለው። አዎ ፋሲካ ገብታለች እኔን አግባኝ ብላ ብዙ ጊዜ ኮመንት ስጽፍ አለው። ግን እና እሷ ትወድሃለች ነው ወይስ ምንድን ነው አልገባኝም። ኦኬ እሺ፣ እንደዛ ከሆነ በጣም አሪፍ ነው። እስቲ ምናልባት እንሻላ ልቤ የሚችል ከሆነ ለእሷ እስቲ አይቼ ያለውን ጉዳይ ንገረው። እኔ አሚ ነኝ። አዎ ፋሲካ ለእኔ የማትሆን ሴት ነች። ፋሲካ አግብታለች፣ የራሷን ህይወት እየኖረች ነው። ለእኔ ከጎኔ ሌላ ሴት መኖር አለባት። የእኔ ህይወት ውስጥ የምትገባ ሴት ሌላ ሴት መሆን አለባት ብለህ ራስህ ለራስህ ንገረው። ኦኬ ኦኬ ኢንሻአላህ። የእውነት እኔ በጣም ስላሳከኝ። እሺ እሺ ኢንሻአላህ። እኔ እኮ አንድ ላይ ተጎዳሁት ብታይ። እና ልብህ እንደተጎዳ እኔ በደንብ አውቃለሁ። ሻሚ እረዳሃለሁ። እንደተጎዳህም ደግሞ ስላወቅኩት ጓደኛዬን ማለት ከጎንህ እንድትሆን አስቤ በትክክል እየነገርኩህ ማለት ነው። ኦኬ ኦኬ እሺ እሺ፣ ደስ ብሎኛል። ኢንሻላህ እስቲ ያለውን ጉዳይ አይቼ እሷም ደግሞ ምናልባት የምትለውን ይህን ቪዲዮ ካየች ምን እንደምትለኝ አለው። እርግጠኛ ነኝ ደስተኛ ትሆናለች። ቤተሰቦች እስቲ እናንተ ለአሜ ብትሆን ምን ይመስላችኋል? እስቲ ሀሳብ አስተያየታችሁ ኮሜንት ላይ አስቀምጡ። አምቱ የእሱን ልብ መጠገን አትችልም ብላችሁ ታስባችሁ? እስቲ ያው ኮመንታተሮች እስቲ ከሙቲ ወይም ደግሞ ኢትዮ ሜክሲኮ እስቲ ምናልባት ኒንጃ ፈጣሪ ይወቅ እንግዲህ።
እንግዲህ ኮመንት አስቀምጡልኝ እስቲ። እሺ በቃ እስቲ ለማንኛውም ተስማምቻለሁ። ጎድኛዬ ለእኔ ብለሽ ስለመረሽልኝ፣ እውነት አስበሽልኝ፣ ይህን ስላረግሽልኝ በጣም አመሰግናለሁ። በፊትም ዳይሬክት ቀጥታ ከኢትዮጵያ እየደወልሽ ተሻለ ወይ እንዴት ነው ያሞካል ምን አመመክ እያልሽኝ ስትጨናነቅልኝ ነበረ። በጣም አመሰግናለሁ። እስቲ ይህ ቪዲዮ ሰው ያለና ምናልባት ማስተላለፍ የምትፈልጊውን ካለ በዚህ አጋጣሚ አስተላልፊው። እንግዲህ የአሜ ቤተሰቦች፣ የኔም ቤተሰቦች ለአሜ ተጨቃችሁ አስባችሁ ብዙዎቻችሁ ጠይቁት ለነበራችሁ እጅግ በጣም አመሰግናለሁ። አሜ እንግዲህ ለሁላችንም፣ ለእናንተ ብቻ ሳይሆን ለሁላችንም ነው ያሳዘነ። እኔ ተናግሬያለሁ ከዚህ በፊትም በጣም እንዳሳዘነኝ እና አሁንም ቢሆን እንደዚህ ደህና ሁነት በማየት የእውነትም ነገር አሜ ደስ ብሎኛል እና ፈጣሪ ጨርሶ ጨርሶ የማረግ ማለት ነው። ቤተሰቦችህን ተማክሯቸኋል፣ ወዳቸኋለሁ። ይህንን ቪዲዮ እንግዲህ ላይክ ሼር በማድረግ ተባበሩት። አሜን ማለት ነው። ቁስሉን ያድንለት። እስቲ እኔ ባመጣሁት ሀሳብ ላይም እናንተስ ምን ተሰማችሁ ያለውን ነገር ኮሜንት ላይ አስቀምጡ ማለት ነው። እናያለን እና እኔ በቃ አመሰግናለሁ አባ። መልካም ጊዜ መልካም ጊዜ። አመሰግናለሁ። እሺ።